በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ስርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ እንደምናመሻችሁ አድማጮቻችን፣ ይህ በማኅበረ ቅዱሳን የሬዲዮና የቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊው ድምፀ ተዋሕዶ የተሰኘ መርሃ ግብር የሬዲዮ መርሃ ግብራችን ነው። እንደ ተለመደው ቶማስ በየነና እኔም ትዕግስት ታፈረ ለአንድ ሰዓት የሚሆን መሰናዷችንን ጨርሰን እዚህ አዲስ አበባ በማኅበረ ቅዱሳን ስቱዲዮ ተገኝተናል። አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ስላሴን ከሰማይ እስጢፋኖስ አይቶ ዓይኑ በመገረም ቀረተ ሰክቶ የድንጋዩን አህላዊው ድበት እንኳ ስላሴን በማየት ርስቶታንካ ስብሐት ለእግዚአብሔር። የሰው ልጅ በቀኙ ተቀምጦ ነበር እስጢፋኖስ ያየው በሚያስፈራ ክብር ካህናተ ሰማይ ዙፋን ከበውት ቅዱስ ቅዱስ ይሁን ስብሐት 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 ለእግዚአብሔር። ምስጢረ ስጋዊ ተገልጦለት ባካል ስጋው ቢታመምም ሐዘኑን ሽሮታል ነፍሱ ከጸባሕዎት ስታነስትር ድንጋይ ደግማሉ ያታደጉ ልምድ ስብሐት ለእግዚአብሔር። ለፈሪሳውያን ተሰውሮባቸው የስላሴ ምስጢር ድንጋይ ሰበሰቡ ጻድቁ ለመውገር እርሱ ግን ከሰማይ ፈጣሪውን አይቶ ድንጋዩ ረሳው ሕሊናው ጥንቱ ስብሐት ለእግዚአብሔር። የሰማዩ ስርዓት ልዩ ስለ ነበር ምንም አልመሰለው የድንጋዩ ክምር የፍጥረታት ሁሉ ፈጣሪ ተገልጠው ስቃዩን አስረሱት ሕሊናውን ነጥቀው ስብሐት ለእግዚአብሔር። ልባችሁ ጆሮአችሁ መቼ ተገረዘ የጠነከረ ነው ለአምላክ ያልታዘዘ መንፈስ ቅዱስን ተቃወማችሁ እንደ ገዛ ፍቃድ እየተመራችሁ ስብሐት ለእግዚአብሔር። ስላሴን ከሰማይ እስጢፋኖስ አይቶ ዓይኑ በመገረም ቀረተ ሰክቶ የድንጋዩን አህላዊው ድበት እንኳ ስላሴን በማ
ማየት ረስቶታል። ስብሐት ለእግዚአብሔር። አድማጮቻችን ለዛሬ እናንተ ያዘጋጀንላችሁ የተለያዩ መራግብራት አሉ። እነሱን እናስተዋውቃለን። የመጀመሪያው መራግብራችን ምንድነው? ትግስት የመጀመሪያው መራግብራችን እናስተዋውቃችሁ ነው። እንደሚታወቀው ባለፈው ሳምንት የመላኩ የቅዱስ ሚካኤልን አመታዊ በዓል አክብረናል። በዛለት ማለትም ህዳር 12 ቀን ባልደረቦቻችን ዲያቆን ቴድሮስ ኃይሉና እንዳለ ደምሰስ አንጾኪያ ደብረ ምህረት ቅዱስ ሚካኤል ቤተክርስቲያን ተገኝተው ነበር። ይሄ ቤተክርስቲያን ትግስት በሰሜን ሸዋ ሀገረ ስብከት የሚገኝ ሲሆን ከአዲስ አበባ 360 ኪሎ ሜትር ይርቃል። ባልደረቦቻችን በዛ ተገኝተው ያሰናዱት መሰናዶ አለ። በነገርሽ ላይ ትግስት የአንጾኪያ ቅዱስ ሚካኤል ቤተክርስቲያን በተራራ ላይ የሚገኝ ቤተክርስቲያን ነው። እነዚህ ተራሮች በመጽሐፍ ቅዱስ የምናውቃቸውን አንዳንድ አካባቢዎች የሚያስታውሱ ናቸው። አካባቢው ምእመናንና አባቶች ገሊላ፣ ኤፍራታ፣ ሲራክ፣ ኤፌሶን እያሉ ነው ተራሮቹን የሚጠሯቸው። ቴድሮስና እንዳለ እንግዲህ ወደዛ ተጉዘው ያሰናዱትን መሰናዶ ለእናንተ ያቀርባሉ። ወደዛው እናመራለን። ስሜ ግርማ አንዳፍራሽ ይባላለሁ። ተወልጄ ያደኩት እዚህ አንጾኪያ ወረዳ ልዩ ስሙ ንግሬ ከተባለ ቦታ ነው። እድሜም እንግዲህ ወደ 74 ዓመት ያህል ይደርሳል። አንጾኪያ ተብሎ ስሙ የተሰየመው በመካከለኛው ዘመን በ9ኛው መቶ ክፍለ ዘመን ከእስራኤል ሀገር ከእስራኤል አካባቢ የመንግስታት ልዑክ በምስራቅ በጅቡቲ ወደ ኢትዮጵያ ለጥናት መጥቶ ወደ መሃል ሀገር ሸዋ ውስጥ መሃል ሀገር ሲገባ እዚህ አሁን አለንበት አንጾኪያ የሚባለው ቦታ ላይ እንደደረሰ ከደረሰም በኋላ አሁን አንጾኪያ ተብሎ የሚጠራው እረኛ ሸንጎ ይባል ነበር በጥንት ስሙ። እዚያ ላይ የአንጾኪያ ቅዱስ ሚካኤል ቤተክርስቲያን አለበት ቦታ ላይ ማዕከል የነበረ ከተማ ስለሆነ የኢትዮጵያ ማዕከል ሆኖ ከላስታ ወደ ሸዋ አንጾኪያ መጥቶ አስተዳደሩ እዚያ ቦታ ላይ ከተማ ስለነበረ እዚያ ደርሰው ጥናት ሲያካሂዱ ያዩትን የዘገቡትን ያጠኑትን እዚያ ቦታ ላይ ሆነው አየሩ ተስማሚ ስለሆነ ከተማም ስለሆነ በኦቱ በብራና ጽፈው እዚያ ላይ ስለ አስተዳደር፣ ስለ ገበያ ልውውጥ፣ ስለ ንግድ ማለት ነው፣ ስለ ባህል፣ ስለ መሳሰለው ሁሉ ያጠኑትን እዛ ዘግበው በብራና ጽፈው ህግ አድርገው የወደፊት መተዳደሪያ ሲያደርጉ ይህ ሀገር እኮ በእስራኤል ሀገር እንዳለው እንደ አንጾኪያ እታችም ሰኔሏጅ የሚባለው ሀገር እንደ ገሊላ ወዲህም ዋዚት ባለ እየተጠራ የነበረውን ኤፌሶን ብለው መድቢ የሚባለውንም ደግሞ በስተደቡብ በኩል ያለችውን አንድ ተራራ ስር ሶሪያን ትመስላለች፣ ሶሪያ መባል አለባት ብለው በዚህ ተነጋግረውና ተስማምተው ወስነው ስሙን እንደሰየሙት ነው አባቶች ቀደምት አባቶቻችን ሲወርድ ሲዋረድ ሲነግሩን የነበረው እና ምናውቀው። በተለይም የ130 ዓመት እድሜ ጠገብ ትልቅ ሰው ነበሩ። እሳቸው ይሄ ቤተ ክርስቲያን ከመተከሉ በፊትም በኋላም የነበረው ሁኔታ ሲያስረዱን በዚህ አይነት ይሄ ስም እንደተሰየመ ነው። እነኛ ልኡካኖች
ለአስተዳደር፣ ለንግድ ልውውጥ፣ ለመሳሰለው ለጥናት የመጡ ሰዎች ያወጡ ስም እንደሆነ ነው የሚነገረው። እነኛ በኦቱ ተላኩት የመንግስት ተወካዮች እንደሆኑ ነው። ያው ለአፍሪካ ጥናት የሚያካሂዱ ተውጣጥተው የመጡ ሰዎች እንደሆኑ ነው የሚነገረው። እዚህ ላይ ሰፍረው ሲያዩ ግራና ቀኙን ሲያጠኑ ይሄ በዚያ ሀገር እንዳለው አቀማመጥ እና ሁኔታ ስላዩት እንዲህ ብለው እንደሰየሙት ነው። ሶስቱንም አራቱንም ሀገር አካባቢዎች የምንደረደ አሁን ያ እነሱተሙበት ጽሁፍ የት ይገኛል? ለሀገሪቱ ቅርስ እንዲሆን የተጻጻፉበትና የፈረሙበትን በቤተ ክርስቲያኑ እቃ ግምጃ ቤት አለቃ ካፕቴመር በሚባሉ የቤተ ክርስቲያኑ እቃ ጠባቂ እጅ አስረክበው እንዲሄዱ፣ ከዚያ ብዙ ጊዜ ከቆየ በኋላ ወደ 18ኛው መቶ ክፍለ ዘመን ድረስ ቆይቶ አጼ ምኒልክ ይህንን ታሪክ መኖሩን ሰምተው በሻለቃው ቀኛዝማች ጀማነህ በሚባሉ ሻለቃ ተቃ ግምጃ ቤቱ እንዳስወሰዱትና አዲስ አበባ ሙዚየም አስገብተው መንግስታት በሚመጡ ጊዜ የኢትዮጵያን ቀደምትነትና ታሪክ እያሳዩ ሲያስተናግዱበት እንደቆዩ ነው የደረስንበት። እኔም ራሴ ይህን ነገር ስከታተል ከአጼ ምኒልክ ለንግስት ዘውዲቱ፣ ንግስት ዘውዲቱ አሁንም በሙዚየማቸው አስቀምጠው እንደዚሁ መንግስታትን ሲያስተናግዱበት እንደነበረ፣ ንግስት ዘውዲቱ ደግሞ ሲያልፉ አልጋ ወራሽ ኃይለ ሥላሴ የኢትዮጵያ መንግስት ሲሆኑ የንግስት ዘውዲቱን ቤተ ርስትና ማንኛቸውን ንብረታቸውን ለመጀመሪያ ልጃቸው ለልትተናኝ ወርቅ ኃይለ ሥላሴ ሰጥተዋቸው፣ ልትተናኝ ወርቅ ኃይለ ሥላሴም እንደዚሁ ይህን መጽሐፍ ይህንን ታሪክ ይዘው በሙዚየማቸው እንዳሉ ይሄ መንግስት የእሳቸው መንግስት እንደወረደ በሚወርድበት ጊዜ የልዕልትናኝ ወርቅ ኃይለ ሥላሴ ወኪል እንደ ራሴ የነበሩት ፊታውራሪ ገብረ ሕይወትን እኔ ራሴ አነጋግሬያቸዋለሁ። የቀደምት ታሪክ ገብረ ሕይወት ወልደ ሐዋርያት እሳቸው አለ ታሪኩ የመጀመሪያው ከላስታ አንጾኪያ የኢትዮጵያ ማዕከል ሆኖ እንደነበረ እስከ አጼ ገላውዲዮስ ድረስ፣ አጼ ገላውዲዮስ ሲሞቱ ከአንጾኪያ ወደ አንኮበር የመንግስቱ ርዕሰ ከተማ እንደመጣ፣ በመጀመሪያም እዛ አንጾኪያ ላይ የምስራቅ አፍሪካ የእስራኤል ሀገር ልኡካኖች መጥተው ህግ ጽፈው ያስቀመጡትን መጽሐፍ ወደ አጼ ምኒልክ መጥቶ ከዚያ ሲወርድ ሲዋርድ ለልዕልትናኝ ወርቅ ደርሶ በእኔ ራሴ አይቼዋለሁ አውቀዋለሁ አለ። ይህን መጽሐፍ ለማግኘት ደግሞ ሌላ ትልቅ ጥረት ያስፈልገዋል ብለው ራሳቸው ፊታውራሪ ገብረ ሕይወት አነጋግረውኝ አውቃለሁ። እስኪ አባታችን ከዚህ ጋር ተያይዞ እንደው እላይ ወተን ነበር ተራራው ላይ ማለት ነው፣ ወደ አንጾኪያ ቅዱስ ሚካኤል አካባቢ ማለት ነው። እሺ፣ ከዛ ከአንጾኪያ ቅዱስ ሚካኤል ደግሞ ማስተጋገር ደግሞ ስንመለከት ደግሞ ሲራክ ተራራ የሚባል ተራራ እንዳለ ሰምተን ተመልክተናል አይተናልም። እስኪ ስለዛ ደግሞ ስለ ሲራክ ተራራ እስኪ አንድ ነገርሽ ቢነግሩን። ሲራክ ተራራ የሚባለው በስተሰሜን ምዕራብ በኩል ከአንጾኪያ ቅዱስ ሚካኤል ቤተክርስቲያን በቅርብ ርቀት ላይ የሚገኝ ነው። ተራራው ከፍተኛ ነው። እዚያ ላይ ሆኖ እኔ ራሴ አይቼዋለሁኝ፣ ቦታው ላይ ደርሼ አይቼዋለሁ ግራና ቀኝ። ወደ አዲስ አበባም ወደ ምስራቅ ሐረርጌም ወደ ሰሜንም በሩቅ የሚያሳይ አገሮችን በቁጥጥር ስር ያደረገ ትልቅ ተራራ ነው እና እዚህ ላይ በዚያኑ ሰዓት ይህ ቦታ ላይ ሲራክ የሚባለው መጽሐፍ የደረሰበት ነው። አንዱ ምዕራፍ ሲራክ የሚለው መጽሐፍ ላይ የደረሰው እዚህ ላይ ነው። በእግዚአብሔር መንፈስ እየተረዳ
መጽሐፉን የደረሰበት ቦታ ነው ተብሎ ሲነገረን ከነኛው ከቀደምቶቹ አባቶች የሚነገረን ይዘን ነው የምንናገረው። እኛ ነበርን ማለት አይደለም፣ ልጆች ነን እነኛ። ግን ይሄ መጽሐፍ የደረሰው እዚህ ቦታ ላይ ሆኖ ነው። መጽሐፍ ሲራክን አንዱ ምዕራፍ የተደረሰበት በእግዚአብሔር ትእዛዝ እና ፈቃድ በመንፈስ ቅዱስ እየተረዳ እዚህ ላይ ነው የጻፈው። ነብዩ ሲራክ የጻፈበት ቦታ ነው። ያም ስለሆነ ነው ሲራክ ተብሎ ተራራው የተጠራው ሲሉ ይነግሩናል። ቦታውም ደግሞ ቦታው ላይ ራሱ ላይ ደርሶ ሲያዩት የመንፈስ ቦታ ነው፣ በጣም የሚማርክ ትልቅ ቦታ ነው። ስለዚህ ከአጠቃላይ ምዕራፍ አንዱ ምዕራፍ ብቻ እዛ ላይ ሆኖ ጽፉበታል ማለት ነው። ሲራክ ተብሎ የተጠራውም እዚያ ሲራክ ስለጻፈበት ነው። አካባቢው እንዲያውም ከሱ በታች ያለ አንድ ደግሞ ውልግም የሚባል ቦታ አለ። እዚያ ቦታ ላይ ቅዳሴ ሲቀደስ ይሰማል። ሰው ሲጠጋ ግን የት እንደሆነ አይታወቅም። እረኞች ጠዋት በምስራቅ ፍየል ሲያግዱ ሶስት ሆነው ጸጉር የለበሱ ሰዎች ይታያሉ፣ ሲጠጓቸው ይጠፋሉ የሚባል ታሪክ ያለበት ቦታ ነው። በስውር የሚጸለይበት ቦታ ቅዱሳን አሉበት፣ ውሲያኖች የሚባሉ እዚህ የተሰወሩ ቅዱሳኖች ያሉበት ቦታ ነው። እና እንዲያውም አንድ እዚህ በአታ ቤተ ክርስቲያን አጠገብ ደብተራ ብዙ ነው የሚባሉ ነበሩ። የእሳቸው እናት በልጅነታቸው በባላቸው ሞተው እንዳሉ ከብቶች፣ ላሞች ያረቡ ነበረ። እዚያ ገደል ላይ ሄደው ይውላሉ። እነኛን የላሞቹን ወተት እርጎውን በገንቡ ወስደው ያስቀምጣሉ። አንስተው ወስደው መልሰው ባዶውን ያስቀምጡላቸዋል። እንዲህም እየተነገረ በግልጽ የሚታይ ነገር ነበረ እዚህ ቦታ። ሰዎች ላይ ወጥተው ያዩት ነገር አለ ወይስ እርስዎ በዘመኑ የተመለከቱት ነገር ምን አለ? እኔ በዘመኑ ቦታው ደርሼ እኔ ራሴ ባረዳ በቅርቡ እዚያ የነበሩ ሰዎች ሴትዮዋ ወስደው ገንቦውን አስቀምጠው ሲመለሱ ተጋብተው ይጠብቃቸዋል። የተሰወሩትን አባቶች ማየት አልቻሉም፣ አይቻልም። ህጻናቶቹ ሲጠጉ እነሱ ይሰውራሉ። ደወል ሲደወል ቅዳሴ ሲቀደስ ይሰማል፣ ግን የት እንደሆነ ቦታው አይታወቅም። አካባቢው ሲደረስ አይታወቅም። እና እንዲህ ያለ ነገር እንደዚያ ቦቱ አሁንም ድረስ ይነገራል። እኔ መርዕሉል ሰገድ እባላለሁ። የተወለድኩት በዚህ በአንጾኪያ አካባቢ ንግሬ የሚባል ልዩ ቦታው በዚህ አካባቢ ላይ ነው። በ45 ዓመተ ምህረት የተወለድኩት እዛ ነው። ተወልጄ እዛ አድጌ በአንጾኪያ እዚህ ወረዳችን የመጀመሪያው በምክትል ግዛት የነበረ ርዕሰ ከተማው ንግሬ የምትባል ቦታ ነበረ። ቀደም ሲል በአውራጃ ደረጃ በመንዝና ይፋት ደብረ ሲና በነበረበት ሰዓት አብሮ ሲተዳደር የነበረ ከዚያም በኋላም መንዝ ወደ መንዝና ግሼ ተብሎ ሲጠራ ይፋትና ጥሙጋ ተብሎ በዛን ሰዓት ሲለያይ ከዚያም በኋላ በወረዳነት እዚሁ በምክትል የነበሩ በ71 ዓመተ ምህረት ምክትሎች አክትመው በስርዓቱ በደርግ ስርዓት ምክትል ሲጠፋ በወረዳነት አገልግሎት ሲሰጥ ቆይቷል። ከዚያም በኋላም ደግሞ መኮይ አፍሶ ገበያ ወረደ። አፍሶ በ58 ዓመተ ምህረት ከንግሬ ወደ አፍሶ ወደ ምትባለው ቦታ ላይ ወርዶ እዛ ተመሰረተ። ከ58 እስከ 71 ዓመተ ምህረት ድረስ አፍሶ፣ ከአፍሶ ደግሞ መኮይ በ72 ዓመተ ምህረት ተመስርቶ በዚያ ወረዳ ርዕሰ ከተማ እኖራለሁ። እስኪ እንደው አካባቢው አሁን ለምሳሌ ስንሰማ ለየት ለየት ያሉ ስሞች ናቸው ያሉት። በእስራኤል ውስጥ ያሉትን ስሞች ነው የምንሰማው። አንጾኪያ፣ ገሊላ፣ ኤፌሶን እንደዚህ የሚል ነገር እንትን አለ። እስኪ ይሄ ቦታ እስካሁን አንጾኪያ የሚለውን ስምስ እንዴት ነው ሊያገኝ የቻለው?
አንጾኪያም አንጾኪያን ትመስላለች ተብሎ በመጀመሪያ ቀደም ሲል ይወጣ ነው። ንጉሱ ዘሜ እዚህ ቦታ ላይ አንጾኪያ ተብሎ ሲያሜ ተሰጥቶ እዚህ ቦታ ላይ እንዳረፈ ነው የሚያስረዳው። ከዚያም በኋላ ደግሞ ገሊላ የምትባለው በዚህ በኩል ትገኛለች። አፍሶ ኤፌሶን ተብላ የምትባለው በዚህው አሁን ይገኛል። ሶሪያ የሚባለውም በዚህ ጋር ይገኛል። በዚህ አወረድ ባሁን ባለንበት ቦታ ይገኛል። ሲያሜ የተሰጠበት ምክንያቱ የእስራኤልን ሀገር ይቺን አፈር ይቺን አካባቢ እስራኤልን ትመስላለች፣ ገሊላም ገሊላን ትመስላለች ተብለው እረኛ ሸንጎ የምትባለው ሸንጎ የመሰረቱባት ቦታ ደግሞ በዚቹ ጋር እዚህ ቦታ ላይ እዛች ቦታ ላይ ተሰብስበው ጽፈው መዛግብቱን እዚህ አምጥተው ያስቀመጡበት ቦታ በዚያ መሰረት ነው የአንጾኪያ ስያሜ የተሰጠው የሚባል ታሪክ ነው የምንሰማው። ስያሜው የተሰጠው ስሙ ቀደም ሲል አይሮበረት የምትባለው አይሮበረት ትባል ነበር። አፍሶ የምትባለው አይሮበረት ትባል ነበር። ገሊላ የምትባለው ደግሞ ወንዝ አፋፍ ትባል ነበር። ሶሪያ የሚባለው ደግሞ መድቢ ይባል ነበር። ነገር ግን እዚህ ከአፍሪካ መጥተው እዚህ ስብሰባ አድርገው ኢየሩሳሌም ወይስ ከአፍሪካ ከመካከለኛው ምስራቅ የመጡ እንትኖች ጥናት ሲያጠኑ እዚች ቦታ ላይ ከደረሱ በኋላ ይቺም ኤፌሶንን ትመስላለች፣ ይቺም ገሊላን ትመስላለች፣ ይቺም ሶሪያን ትመስላለች ብለው ስያሜ ሰጡት ይባላል። የመጀመሪያ መጠሪያ ስማቸው አንጾኪያ ግን ቀደም ሲል አንጾኪያ እንደተባለ ነው የሚነገረው። ዲያቆን ቴድሮስ ኃይሉና እንዳለ ደምሰስ በአንጾኪያ ቅዱስ ሚካኤል ቤተክርስቲያን ከሚገኙ አባቶች ጋር ያደረጉት ቆይታ በዚህ አላበቃም። ሳምንት ተከታዩን ክፍል እናቀርባለን። ይህ እያደመጣችሁ ያላችሁት ድምጸ ተዋህዶ የተሰኘውን ሳምንታዊ የሬዲዮ መርሃ ግብራችን ነው። ድምጸ ተዋህዶ ዘወትር አርብ ከምሽቱ 3:30 እስከ 4:30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል። ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በመካነድራችን www.dtradio.org ላይ መመልከትና ማድመጥ ትችላላችሁ። ለተለያዩ አስተያየቶቻችሁ ድምጸ ተዋህዶ የሚለውን የፌስቡክ አድራሻችንን ተጠቀሙ። ሁለተኛውን መሰናዷችንን ቶማስ ወቅታዊ ልንለው እንችላለን። ብዙ ጊዜ እያየን ልብ የማንለው የአመለካከት ችግርን ነቅሶ ለማውጣት የሞከረ መርሃ ግብር ነው። አዎ አድማጮቻችን፣ የተዘጋጀው መርሃ ግብር አካል ጉዳተኞች በቤተ ክርስቲያን እየተደገፉ ወይስ እየተገፉ በሚል ርዕስ ባልደረባችን ትዕግስት ታፈረ ለመርሃ ግብሩ በጎ ፈቃዳቸውን እየሰጡ 3 አካል ጉዳተኞችን አነጋግራ ያዘጋጀችውን እነሆ ለእናንተ ታደርሳለች። አድምጠን ስንመለስ ወደ ሌሎች መሰናዶዎች እናልፋለን። መልካም ጊዜ። እየተደገፉ ወይስ እየተገፉ? ለቶኛልና እግዚአብሔር ይመስገን። አድኖኛልና እግዚአብሔር ይመስገን። ለቶኛልና እግዚአብሔር ይመስገን። አድኖኛልና እግዚአብሔር ይመስገን። በ325 ዓመተ ምህረት የሊቃውንትን ውሳኔ የሚጠይቅ አንድ ጉዳይ ተከሰተ። በንጉስ ቆስጠንጢኖስ ትእዛዝ ደጋጎቹና ተጠያቂ አባቶች ከያሉበት ፈጥነው ተሰበሰቡ። ውይይቱ ሲካሄድ ከፊሉ ሌሎቹን ተሰብሳቢዎች በአይነ ስጋ እያዩ ማውራት፣ ከፊሎቹም እጅግ መሳጭ በሆነው አጀንዳ ላይ በስሜት እጃቸውን እያወራጩ መናገር የማይችሉ ነበሩ። አንዳንዶቹም እንዳሻቸው በመሰብሰቢያ ክፍሉ ወዲያ ወዲህ ማለት ካቅማቸው በላይ ነበር። ምክንያቱም ደግሞ አይን እጅና እግር ያልነበራቸው አካል ጉዳተኞች በመሆናቸው ነው። ከሁሉም በከፋ መልኩ እጅም እግርም አይንም ያልነበረው አንድ የቤተ ክርስቲያን ሊቅ በመካከላቸው ነበር። ማህበሩ በከፊል የአካል ጉዳተኞች ስብስብ ነበር ማለት ይቻላል። ነገር ግን ተሰብሳቢዎቹን በአካል ጉዳተኞች ላይ ማህበረሰቡ ያለው ክፉ አመለካከት አስጨንቋቸው አልነበረም። በአንድ ሀሳብ ለመምከር የተቀመጡት ይልቁንስ
ይህ ጉባኤ አካላቸውን ብቻ ሳይሆን ነፍሳቸውን ለቅድስት ቤተ ክርስቲያን ለመስጠት የማይሳሱ ሃይማኖትን ለማቅናት የተሰበሰቡ የሰለስቱ ምዕት የኒቅያ ጉባኤ ነበር እንጂ። ክርስቲያኖች ይህ ነው የማይባል እልህ አስጨራሽ ፈተና ውስጥ ነበሩ። በወቅቱ ክርስቲያን ሆኖ መገኘት እንደ በደል ይቆጠር ነበር። ስለ ክርስቶስ መገደል ወይም አካልን ማጣት ግን ለአበው እንግዳ ነገር አልነበረም። በመሆኑ የሰማዕትነት ዘመን ሲያልፍ ብዙዎችን ሊቃውንት የአካል ጉዳተኞች አድርጓቸው አለፈ። ከሁሉም በላይ የከፋ ጉዳት የደረሰበት የቅዱስ ቶማስን ነገር ብናነሳ ስለ ቤተ ክርስቲያን ህልውና እጆቹን እግሮቹን አይኖቹን ከፍሎ ደቀ መዛሙርቱ በቅርጫት እየተሸከሙት የቆመለትን ዓላማ ከግብ ለማድረስ ይተጋ ነበር። አባቶቻችን አካላቸው ቢጎዳም መንፈሰ ጠንካራ ስለነበሩ በሳትና በመከራ ተፈትነው አልፈው ወርቅነታቸውን ያረጋገጡ ወይም ያሳዩ ምርጥ የቤተ ክርስቲያን አለኝታዎች ናቸው። የቤተ ክርስቲያን ስመጥር አገልጋዮች የሥጋ ሙሉ አካል ያላቸው አልነበሩም ቢባል ሐሰት አይሆንም። የሊቃውንት ጉባኤ ሰብሳቢ የነበሩትን ታላቁ ሊቅ አለቃ አያሌው ታምሩን፣ የዲማው የትርጓሜ መጽሐፍት መምህር የነበሩትን አለቃ ዘሚካኤልን፣ በጎንደር ባታ ለማርያም ያቋቋም ምስክር የነበሩትን የኔታ ሄኖክን ላብነት መጥቀስ ይቻላል። በዓለሙም ቢሆን የአካል ጉዳተኞች ሆነው ህልማት ያሳኩ ሰዎች ቁጥር ቀላል አይደለም። በፖሊዮ በሽታ ምክንያት የአካል ጉዳት የደረሰበት የአሜሪካ ፕሬዚዳንት የነበረው ሩዝቬልትን ጨምሮ አሁን ድረስ በሳይንሱ ዘርፍ ለዓለም ከፍተኛ አስተዋጽኦ እያበረከተ የሚገኘው ሀውኪንም እግሮቹን እንደፈለገ ማንቀሳቀስ አይችልም። እግረ ህሊናው ግን በፈለገው ፍጥነት ከራእዩ ወይም ከእቅዱ ያደርሰዋል። ባላደጉና በማደግ ላይ ባሉ ሀገራት አካል ጉዳተኛ መሆን እጅግ አስቸጋሪ ነው። እግረ ህሊናቸው እንደፈለገ እንዳይሄድ የሚገድቡ ብዙ ምክንያቶች ቢኖሩም መንገዳቸውን መጥረግ የማይታክታቸው መንፈሰ ጠንካሮችም ብዙ ናቸው። ጌታውን ይባላሉ። ሰሜን ሸዋ ከደብረ ብርሃን 55 ኪሎ ሜትር በምትርቀው ጭንብሬ ጊዮርጊስ መንደር ተወለዱ። ዲቁና የተቀበሉበትን ዓመተ ምሕረት ባስታውሱትም የሸዋ ሀገረ ስብከት ሊቀ ጳጳስ ከነበሩት ብፁዕ አቡነ ጎርጎሪዎስ እጅ
ተቀብለዋል። በአካል ጉዳተኝነትና በማህበረሰቡ አመለካከት ዙሪያ በባታ ለማርያም የዳግማዊ ምኒልክ መታሰቢያ የአብነት ትምህርት ቤት ተገናኝተን ስናወጋ የአካል ጉዳቱ እንዴት እንደጀመራቸው አጫወቱኝ። 6 ዓመት እስከሚሆን ድረስ በጣም ጤናማ ነበርኩኝ። ያው ያቅሜን ያህል ቤተሰቦችንም በስራ አግዝ ነበር። ማለት ሙሉ በሙሉ ራሴን ችዬ ከብት መጠበቅ ባልችል እንኳ ከሌላ ሰው ጋር ሆኜ እንደዚህ ከብቶች መመለስ በተወሰነ ነገርም ገዳም ማረግ ነበርና ሙሉ ጤነኛ እንደነበርኩ አስታውሳለሁ። እና 6 ዓመት ሲሞላይ ነው እንደዚህ ሆንኩት። በምን ምክንያት እንደሆነ በእውነት ማወቅ በጣም ከባድ ነው። እና በአንድ ቀን እሱ በጣም ሰፊ ነው። ግን የሆነ ነገር ሌሊት መጥቶ ወገቤን እንደጨበጠኝ አስታውሳለሁ። ከዚያ በኋላ እንደጮኩ እና ስጮህ ያው ቤተሰቦች እንደተነሱ እነሱም ነገረውኛል፣ እኔም አስታውሳለሁ። ከዚያ በኋላ ጠዋት ሲነጋ ቤተ ክርስቲያን እንድሄድና እዚያ ስጋው ደግሞ እንድቀበል ቤተሰቦች ሲስማሙ እና እንድንሄድ ስንዘጋጅ መቆም አቃተኝ እና ልብሴን ሲያለብሱኝ መቆም እንዳልቻልኩ እና ከዚያ በኋላ ያው ልብሴን በእነሱ እርዳታ ለብሼ ከዚያ በኋላ ቤተክርስቲያን ወስደው ለ3 ቀን ያህል እንዳቆረቡኝ በዚያው ላይ እንግዲህ መሄድ ወይም ደግሞ መቆም ያልቻልኩት ከዚያ ጊዜ በኋላ ማለት ነው። እንግዲህ ከዚያ ጊዜ ጀምሮ ቤተሰቦቼ በተለይ ጸበል ያልሄንበት ቦታ የለም ማለት ይቻላል። በጣም ብዙ ቦታ ነው ይሄን ነው። ሕክምና እንኳ ያን ይሄን ያህል አይደለም፣ አይታወቅምም። አስታውሳለሁ አንድ ቦታ ወስደው አንድ መርፌ 50 ሳንቲም ተከፍሎ እንደተወጋሁኝ አስታውሳለሁ። እንደውም የመርፌን ማመም በዛ ጊዜ ነው የማስታውሰው። እና ዶክተር ይሁን አላውቅም፣ አሁን ነርስ የወጋችን ነርስ ይሁን መኮንን ይሁን በዛ ጊዜ ባላውቅም እያንዳንዱን ሂደት አስታውስ ነበር። አሁንም በአይምሮ ውስጥ አለና የመርፌን ማመም እና ለእኔም ለቤተሰቦች የሚመስላቸው ወዲያውኑ መርፌ ተወቅተን ወዲያውኑ ለውጥ የሚመጣ ነበር የሚመስለን። እኔም ሳስበው እንደ አይነት ግንዛቤ ነበረኝ። እና ግን ይህም አልተሳካም። ከዚያ በኋላ እንግዲህ በብዙ መንገድ በተለይ እናቴ አንደኛ እኛ አካባቢ እንደዚህ አይነት ሰው ታይቶ አይታወቅም፣ እንደዚህ ታሞ አልተለመደም። እና እናቴ በጣም ታዝን ነበረ የኔ እንደዚህ በመሆን እና ወይም እሷ አድርጋ የምትወስዶ የነበረ እንደ በተለየ መንገድ በእነሱ ኃጢአት ወይም በእነሱ የተለያየ ክፋት መስራት ይሄ ቅጣት እንደመጣባቸው አድርጋ እናቴ ታዝን ነበር። እና አዎ ታይቶ አይታወቅም። እንደዚያም ነበር። እና እናቴ በጣም ታዝን ነበር፣ ቤተሰቦች በጣም ያዝኑ ነበር። እና ዞሮ ዞሮ እናቴ ብታዝንም በጣም ብልህ ነበረች፣ አሁን ላይ ሆኜ ሳየው ማለት ነው። እና ለተወሰነ ዓመታት እንግዲህ ለ2-3 ዓመታት ይመስለኛል የተለያየ ሙከራ ተካሄደ። እኔ እንደማይድን ከዚህ በኋላ እንደ ሌሎቹ ወንድሞቼ ወይም እንደ አካባቢ ሰው ቆሜ ልሄድ እንደማልችል ስታረጋግጥ ያለው አማራጭ ይሄ ልጅ ወደፊት ምን ሆኖ ይኖራል የሚለውን ጥያቄ እንግዲህ በአይምሯቸው የተፈጠረ ይመስለኛል። እና ያለው አማራጭ መማር ብቻ እንደሆነ እና ማስተማር እንደሆነ ቤተሰቦች ግንዛቤ ወሰዱ። ከዚያ በኋላ እንግዲህ ተማሪዎች ይመጣሉ። ከኛ ሩቅ ወደሆነ ቦታ ላይ ያው ትምህርት ቤት አለ። ስለዚህ በእንተስ ማለማርያም ብሎ የሚመጣ ተማሪ ካለ ምሳውን አብልታ ቤት ገብቶ ውሃ ጠጥቶ ተስተናግዶ እኔን እንዲያስተምርላት ጥረት አደረግ ነበር፣ ፊደል እንዲቆጥር። ግን እኔ ምንም አይነት ፍላጎት አልነበረኝም። እንዲያውም እንደዚህ አይነት ድምፅ ሰማ ገና አሞኛል ብዬ የመተኛት ያው ልጅም ስለነበርኩኝ
ብዙም ፍላጎት አልነበረኝም። ሌላው ያካል ጉዳተኛ ደግሞ አሁን በጋዜጠኝነት ሙያ የገለ ስራ እየሰራ የሚገኘው ገድለ ሚካኤል አበበ ከናቱ ማህፀን ጀምሮ አይኖቹ አያዩም። ማየት ባለመቻሉ ምን እንደሚሰማው ሲናገር ድንገት ለምሳሌ ከርግዝና ጋር እንዳይሆን ተብሎ እንግዲህ በቃ እግዚአብሔር አይፈቀደው ስለሆነ ለዚህ ነው በጣም እንደሰታለሁ። በነገራችን ላይ ማየት ተመኝቻ አላውቅ እንደዛ ምን ይችላል የምር ተመኝቻ ለምሳሌ መሞት እንዳለ ታውቂያለሽ ሞቼ ግን ባየሁት ብለሽ አትናፍቂ መሞት ለኔ እንደዛ ይዛን ያልደቀታል አቋለው ማየት ማለት ምን ማለት ነው ማለት በቃ እኮ አንቺ እንድታይ ስለሆነ እኔ ላይተሽኝ ነው ነገር ስለኔ ስለም አንቺ እንደምታይ ማውቀላ ነው በሌሎች የተለያዩ መንገዶች እኔ ባለማየቴ ግን ካንቺ ጋር ክፍተት ስለሌለ ብዙም ማየት ለኔ እንትና አለ ስለዚህ ልጅነት ጊዜ ከባላል ነበር ጨዋታ ላይ አጭቆት ነው አይደል እንትን በየባሰሽ ጣባሰው ከታች እስከ እየወደኩ እየተነሳው ነው የተጫወትኩት አባሮሽ ብትይስምሽ ማን ነው ምናምን ነው ሁሉንም ተጫውቻለሁ እንዴት ኳስ አይቀር በእውነት ተጫውልሽ ጓደኞች የሚጫወቱት ነገር መጫወት አዳልት ነው ተከገባን በኋላ ላይነ ስውራን የሚዘጋጁ ኳሶች አሉ ለነገሩ ከዛ ፊት ግን ከሳፈሩሽ ጋር ስንጫወት ይሄ መስማት አለ አይደል በጣም መስማት ያው በትክክል ኮጫውታለሁ ማለት አይደለም ትግስታ ግን አለ አይደል ይሄ መንፈሱን ስሜቱን አብሮ ለመጋራት ያለው ነገር እንደሱ ማለት ሆኖም ማህበረሰቡ ማህበረሰቡ እስተካከለ ግንዛቤ ቢኖር ነው ትንሽ እንግዲህ ጉራ ከጨመርኩበት አለ ከዚህ በላይ ትልልቅ ስራዎችን መስራት እንደምችል 100% እርግጠኛ ከሰራው ሌላ ስራ የሆነብኝ እኔ በበኩሌ ማህበረሰቡን ደግሞ አስተማር እሱ ደግሞ ሌላ ስራ አንቺ አሁን ደሞዝ ለመቀበል ቢሮ ውስጥ ገብተሽ ማለት ቢሮ ያሉሽን ስራዎች ነው የምትሰራው እኔ ደግሞ ቢሮ የሰመጣ ቢሮ ገብቼ ሌሎች ስራዎችን ለመስራት ስፈልግ እንተና ስላከል ጉረትን ይቻለው መልካካት እንዴት ነው ብዬ ነው የምጀምረው ከዛ ከበደን ካስረዳው በኋላ እሱ ጋር ደግሞ 8 ሰዎች ምናም ምናም ብለሽ እሱ ራሱ ይጎትሻል እና የማህበረሰቡ መልካካት በጣም እርግጥ ማን ጀምባር የሚለወጥ አይደለም። በአዲስ አበባ ዩኒቨርሲቲ በስነ ጽሁፍ የድህረ ምረቃ ተማሪና ጋዜጠኛ ወይዘሮ የኔአለም ካሳሁንም በልጅነቷ የእግር ጉዳት ደርሶባታል። የተወለደችው ኦሮሚያ ክልል ጎባ ነው። ነፍስ ካወቀች ጀምሮ ቤተ ክርስቲያን ተለይታ አታውቅም። በተለይ ዩኒቨርሲቲ እስከምትገባበት ጊዜ ድረስ በሰንበት ትምህርት ቤት በመዝሙርና በስነ ጽሁፍ ክፍል ታገለግል ነበር። 10ኛ ክፍልም ሆና የሰንበት ትምህርት ቤቱ ሊቀመንበር ነበረች። እግሯ ላይ በምን አጋጣሚ ችግር እንደገጠማት ከቤተሰቦቿ የሰማችሁን ስትናገር ስትወለጅም ነው አይደለም ከጊዜ በኋላ ነው አዎ ጠረጴዛ ወድቆብኝ ትልቅ መደርደሪያ ወድቆብኝ ህፃን ሆኜ ነው እኔ አላውቅም ከዛ በአደጋ ምክንያት ነው መደርደሪያ ወድቆብኝ መደርደሪያውን ማንሳት ስላልቻለ ወንድሜ ታላቅ ወንድሜ ነው እሱም ማንሳት ስላልቻለ እኔን ጉትቶ አወጣኝና ውልቃት ነው እና በቀላሉ ወዲያው ቢታከም ኖሮ ይድን ነበርና ደበቀ አልተናገረም ቤተሰብ ይቆጡኛል ብሎ ስላሰበ ፍሬንች በጣም ጻንዲ አዎ ምንም አላውቅም ያ ፌንት ማድረግም አለ እነዛ ነገሮች ተሰባስበው እኔ ከቤተሰቤ ነው እነዚህን መረጃዎች አገኘሁት እንጂ ከዛ በኋላም ወደ ጥቁር አንበሳ እዚህ መጥቼ ነበር ከቆየ በኋላ ነው የመጣሁትና ስመጣ ከቆየ በኋላ ነው ያው በቃ ወደ 10 አመት 8 አመት ምናምን ሊሆን ይችላል በእርግጠኝነት መናገር አልችልም የህክምና ቦታ ላይ ብቻ አባቴ ሲወስደኝ ይሄ ካንሰር ሊሆን ይችላል ስለዚህ ቆረጥ ነው ያሉት ገባሽ ቆይቷል እና ቆይቶ ነው ወንድሜ የሚተናገረው እቴና ወንድሜ ተላላቆች የነበሩ እነሱ በቀላሉ ቶሎ ቢናገሩ ኖሮ ህክምና ያገኛል ምክንያቱም ውልቃት ነው ይሄንን ውልቃት ሳይናገሩ ሆስፒታል ወስደውኝ እዛው ጎባ የካቲት 12 ሆስፒታል ብርድ ነው ብለው መርፌ ተወግቻለሁ ወደ 60 መርፌ በዚህ ውታፋይ ነበርና ስሩን ነክቶታል መርፌ ይመስለኛል ከዛ በኋላ እዚህ ያገኘነው መረጃ ያን ነው ምንም እንኳን ከልጅነቷ ጀምሮ ቤተሰቦቿና የቤተክርስቲያን ልጆች በተለይም ነፍሳቸውን ይማርና አቡነ ሰላማ ራሳቸው በመሰረቱት ሰንበት ትምህርት ቤት ስትማር የገነባችው መልካም ስብዕና የህይወት ዘመን ጥንካሬ ቢሆናትም ባንድ ወቅት ለከፋ የስነ ልቦና ችግር ተጋልጣ እንደነበር ዛሬ ላይ ሆና እንዲህ ታስታውሳለች። መስታወት አየሁ ዋት አልኩ በቃ ሳየው መስታወቱን ማለት ዋት እንደዚህ ነው የሚሄደው ምናም በቃ ራሴን ማሰብ ጀመርኩና እንደዚህ ነው አው ክራንች ባባቴ ሲያስተምረኝ ክራንቿን ማለት ነው እንዳልጠላ ክራንቿን ቀለም እየቀባ እቺ እንደዚህ ናት እያለ ትሪት ያደረገኝ በጣም ክራንች እንዳልጠላ ሁሉ አድርጎ ነው ያሳደገኝ። 9ኛ ክፍል ስገባ ያንን መልኬን ካየሁ በኋላ ከሰው ጋር ማነጻጸር ጀመርኩ ራሴ ከኩዮቼ ጋር ማለት ነው እሱ እንዴት ነው የሚሄደው ሴት ጓደኞች የሉኝም ብዙ ምንም የለኝም ወንድስካውንም ማለት ነው እና እንዴት ነው የሚሄደው እንዴት ነው የሚራመደው እንዴት ነው የምትራመደው ሌሎቹንም ሳይ የኔ አይራመድም በቃ ለምን ሆንኩ የሆነ ተጎዳ ጥሩ ስሜት አልነበረ አዘንኩ በጣም ትንሽ ታቋረጥኩ በጣም ያከብደኝ ፌንት አረግ ነበር
ምናምን በቃ ወደ ራስ የተመለስኩት ያን ሰዓት ስለሆነ ማለት ከዛም ያው ቤተክርስቲያን እንደነገርኩሽ ነው ቤተክርስቲያን ልጆች በጣም አንድ ሙሉ አበበ የሚባል ልጅ አለ በጣም ባለውለታይ ነው እሱ በጣም የቤተክርስቲያን ልጅ ነው ይቆጡኝ ነበር እንደዚህ አይነት ነገር ሲሰማ እንዳነብ ይሰጡኛል ምን ነበር ነገር በጣም እንደሰራ ያደርጉኛል ቢዚ እንደሆነ ነው የሚያደርጉኝ ከዛ ምን አጣሽ እሺ እኔ ያልሰራሁት ነው አንቺ የሰራሽው ነው የሚሉኝ እውነትም እነሱ ማይችሉት እኔ ይችለው ነበር ብዙ የመድረክ ታውኔቶችን አዘጋጅ ነበር ስነ ጽሁፍ ስራ ነጽፍና በጣም አብርሽት ያደርጉኛል ምናምን ከዛ መርሳት ጀመርኩ የእውነትም በቃ አሁን ማትሮጅ ይሆንኩ ሲሄድ ልክ ነው እኔ ከጓደኞቼ ብለን አንሳለው እዛ ደረጃ ደረስኩኝ።